በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማያት የምትኖር የዓለማት ሁሉ ፈጣሪ ልዑል እግዚአብሔር ሆይ፣ አቤቱ በፊትህ ቀርቤ ልመናዬ አደርስ ዘንድ ፈቅደህልኛልና አመሰግንሃለሁ። አምላኬ ሆይ፣ ሰውሬ የሠራሁትን ሁሉ ኃጢአት አንተ ታውቀዋለህ። ኩላሊትንም ልቦናንም የምትመረምር አንተ ነህና፣ እግዚአብሔር ሆይ ካንተ ተደብቄ በእኔ አስተሳሰብ ተሰውሬ የሠራሁትን ኃጢአት ሁሉ ይቅር ትለኝ ትምረኝም ዘንድ እለምንሃለሁ። ጌታ ሆይ ኃጢአቴን ይቅር ትለኝ ዘንድ ንስሐዬንም ትቀበል ዘንድ ጽኑዕ ሥልጣን ከሃሊነት ያለህ ቸር ሆይ፣ ጐስቋላ ድሃ የምሆን እኔን በይቅርታህ እንድታድነኝ በቸርነትህም ትታደገኝ ዘንድ እለምንሃለሁ። የበዛች ኃጢአቴንም በደሌንም ታርቅልኝ ዘንድ እለምንሃለሁ። እግዚአብሔር ሆይ አቤቱ በምለምንህም ጊዜ ፊትህን ከእኔ ከባሪያህ አትመልስ። አቤቱ ወደ አንተ በለመንሁ ጊዜም ይቅርታህን አታርቅብኝ። የጌቶች ጌታ የንጉሶች ንጉሥ ሆይ፣ ወደ አንተ የሚመለሱትን ዕርቅ ትወድዳለህና በፊትህ ቀርቤ እየሰገድሁ የምለምንህ ልጅህ ስለ ይቅርታህና ስለ ታላቂቱ ፍቅር ስትል ይቅር ትለኝ ትምረኝም ዘንድ ከኃጢአቴም ታነጻኝ ዘንድ እለምንሃለሁ። እግዚአብሔር ሆይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተፀነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብህን አስታወቅኸኝ። እግዚአብሔር ሆይ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። እግዚአብሔር ሆይ ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። የአምላኬና የመድኃኒቴ እናት እመቤቴ ቅድስት ድንግል ማርያም ሆይ፣ በመግባቴም በመውጣቴም በጉዞዬ ሁሉ አትለይኝ። በዚህ ስፍራ ባለው ስዕልሽ ፊት ተማጽኖዬን እንዳደረስኩ በጽርሐ አርያም ባለው የልጅሽ ዙፋን ፊት የእናትነት በረከትሽ ለእኔ ለኃጢአተኛው ልጅሽ ይድረስ። የመስቀል ሥር ስጦታዬ፣ የመዳኔ ምክንያት ምልክቴ፣ ወላጅ እንደሌለው ልጅ አትተይኝ። ለመዳኔ ማንን እጠራለሁ? ለፈውሴስ ማንን እጠጋለሁ? ልጅሽን አይደለምን? እመቤቴ ማርያም ሆይ ካንቺ ምልጃስ በቀር ለእኔ የሚከራከር ማን ነው? ንጽሕት ሆይ ቅድስት ሆይ እናቴ ማርያም ሆይ ከርኵሰቴ ሁሉ ነጻ ታደርግኝ ዘንድ እለምንሻለሁ። እናቴ ማርያም ሆይ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ጋር ታስታርቅኝ ዘንድ እለምንሻለሁ። ጌታዬ ክርስቶስን በኃጢአቴ ብዛት በክፋቴም መጠን አስቀይሜዋለሁና ጌታዬ ይቅር ይለኝ ዘንድ ይምረኝም ዘንድ በሕጉም መንገድ ይመራኝ ዘንድ ንጹሕ ልቦናንም ይፈጥርልኝ ዘንድ ድንግል ማርያም ሆይ አማልጅኝ። እናቴ ሆይ ቅድስት ሆይ የእኔን መጥፋት ደስ አይልሽምና ልጅሽ ከመጥፋቴ በፊት ደርሰሽ ታድኝኝ ዘንድ እለምንሻለሁ። ከእግዚአብሔር ጋር አስታርቅኝ፣ ከአምላኬ ጋር እጠጋ ዘንድ እምነትን ጨምርብኝ።
ድንግል ማርያም ሆይ አማላጄ አንቺ ነሽ፣ ረዳቴ አንቺ ነሽ። በቸገረኝ ጊዜ መጽናኛዬ፣ በራበኝም ጊዜ ምግቤ፣ በታሰርኩ ጊዜም ዋስ ጠበቃዬ አንቺ ነሽና ያንቺን ስም እየጠራሁ ከአምላኬ ከእግዚአብሔር ጋር እታረቅ ዘንድ ምልጃሽ እለምናለሁ። ድንግል ሆይ ካንቺ በቀር ረዳት የለኝም፣ አማላጅ የለኝምና እርጅኝ። ዘመድ አዝማድ የለኝ ስታመም ጠያቂ፣ እመቤቴ ማርያም ካጠገቤ አትራቂ። ተወራርጃለሁ ልጅሽ ካለም ጋራ፣ እንዳልረታብሽ እመቤቴ አደራ። ቸር አባት ቅዱስ እግዚአብሔር ሆይ በምድራዊ ኑሮዬ ምክንያት ተስፋ በቆረጥኩ ጊዜ አንተ ተስፋ ሆነኸኛልና አመሰግንሃለሁ። ጌታ ሆይ ጠላት መንገዴ ሁሉ ጠመዝማዛ፣ ልፋቴም ሁሉ ትርፍ አልባ ለማድረግ በተነሳብኝ ሰዓት አንተ ደርሰህ ጠመዝማዛውን መንገዴ አስተካክለህልኛልና አመሰግንሃለሁ። ሌሊቱን በትካዜ ቀኑንም በድንዛዜ ለማሳለፍ አእምሮዬ የሚያውከኝን ጭንቀት የሚያመጣብኝን እርኩስ መንፈስ በረድኤትህ በምሕረትህ ስላሰርክልኝ እግዚአብሔር ሆይ አመሰግንሃለሁ። መንገዶቼን የምሮጥባቸው መንገዶች ሁሉ በእሾህ የሚያጥርብኝን ጠላት ዲያብሎስን ስላሰርክልኝ እግዚአብሔር ሆይ አመሰግንሃለሁ። አቤቱ ጌታዬ ሆይ በፍጹም ልቤ አመሰግንሃለሁ። ታምራትህንም ሁሉ እናገራለሁ። ባንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋንህ ላይ ተቀመጥክ። አሕዛብን ገሠጽክ፣ ዝንጉዎችም ጠፉ። ስማቸውንም ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ። ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። እግዚአብሔር ሆይ ስምህን የሚወድዱ ሁሉ ባንተ ይታመናሉ። አቤቱ የሚሹህን አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሩ። ደማቸውን የሚመረምር እርሱ አስቦአልና የድሆችንም ጩኸት አልረሳምና። እግዚአብሔር ሆይ አቤቱ ይቅር በለኝ። ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የሚያደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለናል። አሕዛብ በሠሩት በደላቸው ጠፉ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኃጢአተኛው በእጆቹ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሀ ለዘላለም የሚረሳ አይደለምና ችግረኞችም ተስፋቸውን ለዘላለም አያጡም። አቤቱ እግዚአብሔር ሆይ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም፣ አሕዛብም ሰዎች እንደሆኑ ይወቁ። እግዚአብሔር ሆይ አቤቱ ለምን ርቀህ ቆምክ? በመከራም ጊዜ ለምን ቸል ትላለህ? በኃጢአተኛ ትዕቢት ድሀ ይናደዳል፣ ባሰቡት ተንኰላቸው ይጠመዳሉ። ኃጢአተኛ በነፍሱ ፈቃድ ይወደሳል፣ ዓመፀኛም ይባረካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው።
ጠላቶችንም ሁሉ ይገዛቸዋል። በልቡም ይላል ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያደድናልም። ንጹሑን በስውር ይገድል ዘንድ ዓይኖቹም ወደ ድሃው ይመለከታሉ። እንደ አንበሳ በጕድጓድ በስውር ይሸምቃል። ድሃውን ለመንጠቅ ያደባል። ድሃውን ይነጥቀዋል ይስበዋልም፣ በወጥመድም ያዋርደዋል። ይጐብጣል፣ ድሃውንም በገዛው ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን መለሰ። አቤቱ አምላኬ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለ ምን እግዚአብሔርን አስቈጣው? በልቡ አይመራመረኝም ይላልና። አንተ ድካምንና ቁጣን እንደምትመለከት ታያለህን? በእጅህ አሳልፈህ እንድትሰጠው እንግዲህ ድሃ በአንተ ላይ ተጣለን። ለድሃ አደግም ረዳቱ አንተ ነህን? የኃጢአተኛንና የክፉን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረመራለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። እግዚአብሔር ሆይ እኔ ልጅህን በአጉል ምኞት በማይጨበጥም ሕልም ተይዤ በምባዝንበት በዚህ ጊዜ የቅዱስ ምኞት፣ የመልካም ምክር፣ የትክክለኛ ሥራ ምንጭ የሆንክ አንተን አምኜ እንድጸና አድርገኝ። ጌታ ሆይ ተስፋ በመቁረጥ ወደ ጥፋት መንገድ የሚመራኝን የጠላትን አሰራር ሁሉ በስምህ አጥፋልኝ። እግዚአብሔር ሆይ የታወከውን ዓለም በዕረፍትና በጸጥታ እንዳልፍ እውነተኛ ሰላም ትሰጠኝ ዘንድ እለምንሃለሁ። ለእኔ ባሪያ ብቻ ሳይሆን ያንተን ሰላም ለተጠሙ ሁሉ፣ በቤትህ ደጃፍ ለወደቁትን ሁሉ ምሕረትን ታደርግላቸው ቸርነትህንም ታበዛላቸው ዘንድ እለምንሃለሁ። እግዚአብሔር ሆይ አንተ ቸርና መሐሪ ነህና በታላቁ ምሕረትህ ሁላችንንም በይቅርታ አስበን። አሜን። የተወደዳችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ክርስቲያን የተባላችሁ ይህንን ጸሎት አብራችሁን የጸለያችሁ በሙሉ እግዚአብሔር ክብር ተስፋ አያሳጣችሁ። እግዚአብሔር ክፉና ክፋት ሁሉ ከዙሪያችሁ ያርቅላችሁ። እዚህ አብረን እንደ ጸለይን በጌታ ፈቃድ በእግዚአብሔር ቸርነት በላይ በአርያም በእግዚአብሔር መንግሥት ከቅዱሳን መላእክት ጋር አብረን እንድናመሰግን አብረን እንድንጸልይ የእግዚአብሔር ቅዱስ ፈቃድ ይሁን። አብራችሁን ስለ ጸለያችሁ እግዚአብሔር ያክብርልን። እግዚአብሔር ክፉና ክፋትን ሁሉ ያርቅላችሁ። ይህንን ድምፅ የምትሰሙ ለዚህ ቻናል አዲስ የሆናችሁ እህቶቼና ወንድሞቼ ይህንን ቻናል ሰብስክራይብ በማድረግ በየቀኑ አብረን እንድንጸልይ ቤተሰብ እንድትሆኑ በእግዚአብሔር ስም ጋበዝኳችሁ። ይህንን ጸሎት ለዓለም ሁሉ እንዲደርስ ላይክና ሼር በማድረግ ትተባበሩን ዘንድ በእግዚአብሔር ስም እጠይቃችኋለሁ። አብራችሁን ስለነበራችሁ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልን። አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘለዓለሙ አሜን።